የእግዚአብሔር ሰዎች የእናታችን የቅድስት ድንግል ማርያም ልጆች በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። እስከዚህ የተበቀን የአባቶቻችን አምላክ ሁሉ ለባሪ ቅዱስ እግዚአብሔር ስሙ የተመሰገነና የከበረ ይሁን። በባለፈው ሳምንት የተወደቁት ተከታታይ ትምህርታችን የምዕራፍ 3ን አይተን ሁለት መዝሙሮችን አይተናል። ለዛሬ ደግሞ በሌላ ባዲስ መዝሙር ተገናኝተናል ማለት ነው። ጽኑ ክርስቲያኖች ልባችሁ አይወደቅ የሚል የመምህር ሲሳይ መዝሙር ነው። እሱን አብረን እናጠናለን ማለት ነው። እስኪ በበገና አብረን እንየው። ጽኑ ክርስቲያኖች ልባችን አይውደቅ እግዚአብሔርን ጽኑ ክርስቲያኖች ልባችን አይውደቅ የእግዚአብሔርን ቃል ጦሩን እንታጠቅ የእግዚአብሔርን ቃል ጦሩን እንታጠቅ ማዕበሉን ልባችን አይፍራ ታማኙ ጌታችን አለ ከኛ ጋራ ታማኙ ጌታችን አለ ከኛ ጋራ ይሆናል ማለት ነው። ድምጹን በደንብ ደጋግመን መለማመድ አለብን ማለት ነው። በውስጣችን እስኪሳፍ ድረስ ክንያቱ በበገና እንዲመጣልን የግድ መጀመሪያ በድምፁም ማለት መቻል አለብን ማለት ነው። አሁን ደግሞ እየተቀባበልን በለው እንግዲህ ሜጀሩ ስንዘምር አብረን አይተነዋል። ላ ሚል ሜጀር ሚል ሜጀር ነው ያለው ላ ይላል ማለት ነው። ይህ ሜጀር በዚህኛው ሜጀር ነው የምንዘምረው አንድ አይነት ሜጀር ማለት ነው። እስኪ ምን ይላል? ጽኑ ክርስቲያኖች አብረን በለው ጽኑ ክርስቲያኖች መሸጋገር ያለችው ያለ ድምፅ የምትባል ይቺ ያለ ድምፅ የምትባል ነች። እስኪ አብራ እስከ መሸጋገሪያው ጽኑ ክርስቲያኖች ምን ይላል? ልባችን አይውደቅ አብረ ከድምፅ ጋር እንበለው ልባችን አይውደቅ። ተመሳሳይ መሸጋገር ያለው ማለት ነው መጀመሪያ ጽኑ ክርስቲያኖች ካልንበት ጋር። ስለዚህ አብረን ከድምፅ ጋር ልባችን አይውደቅ። ተመሳሳይ ስለዚህ ጽኑ ክርስቲያኖች ብለን እንምጣ። ጽኑ ክርስቲያኖች ልባችን አይውደቅ ቀጣይ
ምንድነው ማለት ነው? የእግዚአብሔርን ቃ ምን ያልንበት ነው? ጽኑ ክርስቲያኖች ያልንበት ነው ማለት ነው። ጽኑ ክርስቲያኖች የእግዚአብሔርን ቃ ተመሳሳይ ነው። ስለዚህ አብረን እንበረው ተመሳሳይ ስለሆነ የእግዚአብሔርን ቃ ስታ መሸጋገሪያው ተመሳሳይ ነው። ቀጣዩ ምንድነው? ያለ ማለት ነው። ምንድነው? ጦሩን እንታጠቅ። ከድምጽ ጋር አብረን እንበለው ጦሩን እንታጠቅ። እስከዚህ አብረን እንላለን ማለት ነው። መሸጋገሪያውን እንበልና አብረን የመጀመሪያውን ጦሩን እንታጠቅ። ጦሩን እንታጠቅ ሁለት ነው የሚለው፣ ሁለት ጊዜ ነው የሚለው። ስለዚህ የመጀመሪያውን እንለዋለን። ይቺ ጦሩን እንታጠቅ ካልን በኋላ መሸጋገሪያ ላ ላ ላ፣ ይቺ መሸጋገሪያ ትሆናለች ማለት ነው። ቀላለች። ከዚህ መጡ ቅኝቶ እስከዚህ ድረስ መምጣት ማለት ነው። ስለዚህ ጽኑ ክርስቲያኖች ብለን እስከዚህ ያለውን አብረን እንበለው እስኪ። ጽኑ ክርስቲያኖች ልባችን አይውደድ የእግዚአብሔርን ቃ ጦሩን እንታጠቅ። እስከዚህ ይመጣል ማለት ነው። ጦሩን እንታጠቅ ስንል ጦሩን እንታጠቅ ፊችኛዋን የድምፃችንን ማለትም ርቀቱ ማለት ነው። ጠብቀን በድምጻችን ምን ዘምረው አብረን ከገባን ይመጣልና ማለት ነው። ጦሩን እንታጠቅ የሚለው አያስቸግረውም ሁሉ። ስለዚህ የመጀመሪያው ጦሩን እንታጠቅ ድረስ ብለናል። ሁለተኛው ጦሩን እንታጠቅ። የእግዚአብሔርን ቃ ይሄኛው ይሆናል ማለት ነው። አብረን ከድምጽ ጋር በለው እስኪ። የእግዚአብሔርን መሸጋገሪያ አሁን ተቀያሽ ማለት ነው። ከቅድሞ የተለየ ነው። ይቺ መሸጋገሪያ ትሆናለች። የእግዚአብሔርን ቃ ላላ ምትትሆናለች ማለት ነው። ስለዚህ አብረን እንበለው እስኪ። የእግዚአብሔርን ቃ እስከዚህ መጠናል ማለት ነው። ጦሩን እንታጠቅ ልባችን የወደቅ ያለበት ቁጥር ነው። እስከ መሸጋገሪያው ማለት ነው። እስኪ ጦሩን እንታጠቅ የመጨረሻው ልባችን የወደቅ ያለበት ማለት ነው ቁጥር። ጦሩን እንታጠቅ ልባችን አይውደቅ ላላ ባለበት ጦሩን እንታጠቅ ተመሳሳይ ቁጥር ነው ማለት ነው። ስለዚህ እስካሁን የመጣ ነው ሙሉን በልና ከዛም በኋላ ደግሞ ማዕበሉን አይቶ የሚለው ተመሳሳይ ዜማ ነው። ተመሳሳይ ቁጥር ነው የሚኖረው ማለት ነው። ስለዚህ ማዕበሉን አይቶ አብረን ጨምረን ብለን ቀጥታ ወደ ዘማቹ እንሄዳለን ማለት ነው። ጽኑ ክርስቲያኖች ብለን እንጀምር። ጽኑ ክርስቲያኖች ልባችን አይውደቅ የእግዚአብሔርን ቃ ጦሩን እንታጠቅ ማዕበሉን አይተውም ተመሳሳይ ነው። እስኪ አብረን በለው ማዕበሉን አይቶ ልባችን አይፍራ ታማኙ ጌታችን አለ ከኛ ጋራ ታማኙ ጌታችን አለ ክርስቲያኖች አለበትም በተመሳሳይ ቁጥር ማዕበሉን አይቶ እንላለን ማለት ነው። ተመሳሳይ ነው ማለት ነው። አሁን ወደ ዘማቹ እንሄዳለን። ሰማታት ልጆቿ የዓለምን ጣምቀው እስኪ አብረን እንበለው ሰማታት ልጆቿ የዓለምን ጣምቀው
ጋር ነው ተመሳሳይ የሚሆነው። ጽኑ ክርስቲያኖች ልባችን አይውደቅ። ስለዚህ ተመሳሳይ ነው ማለት ነው። እስቲ ቀጣዩ ምንድን ነው? የአላውያንን ዛቻ ፈተናውን አልፈው። ይህኛው ነው አይደለ? ጽኑ ክርስቲያኖች ልባችን አይውደቅ። የእግዚአብሔርን ዕቃ ጦሩን እንታጠቅ ያለበት ደግሞ የአላውያንን ዛቻ ፈተናውን አልፎ እንልበታለን ማለት ነው። እስኪ የአላውያንን ዛቻ ፈተናውን አልፈው እስከ መሸጋገሪያው የአላውያንን ዛቻ ፈተናውን አልፈው የእግዚአብሔርን ዕቃ ጦሩን እንታጠቅ። ተመሳሳይ ዜማ፣ ተመሳሳይ ቁጥር ማለት ነው። እርሃቡን ስደቱን መከራን ታግሰው ይሆናል ማለት ነው። እስኪ አብረን በሉ። እርሃቡን ስደቱን መከራን ታግሰው ላላላ ትላለች ማለት ነው። የአላውያንን ዛ እዛ ጋር ምንድነው? ጽኑ ክርስቲያኖች ልባችን አይውደቅ፣ የእግዚአብሔርን ዕቃ ጦሩን እንታጠቅ ነው አይደል ያለው? ስለዚህ በሶስተኛው እንላለን። የእግዚአብሔርን ዕቃ ጦሩን እንታጠቅ፣ የእግዚአብሔርን ዕቃ ጦሩን እንታጠቅ አይደለ? የእግዚአብሔርን ዕቃ ጦሩን። ስለዚህ በአንደኛው የእግዚአብሔርን ዕቃ ጦሩን እንታጠቅ፣ ረሃቡን ስደቱን መከራን ታግሰው እንላለን ማለት ነው። እስኪ ረሃቡን ስደቱ መከራን ታግሰው ተመሳሳይ ነው። የእግዚአብሔርን ዕቃ ጦሩን እንታጠቅ ላላላ ተመሳሳይ ነው። እርሃቡን ስደቱን መከራን ታግሰው ላላላ ከዛ በሁለተኛው የእግዚአብሔርን ዕቃ ጦሩን እንታጠቅ ደግሞ ምን እንላለን? ለዚያ ድርሰዋታል ተዋህዶን ጠብቀው እንላለን ማለት ነው። ሁለተኛው የእግዚአብሔርን ዕቃ ጦሩን እንታጠቅ ባልንበት ዜማ ባልንበት ቁጥር እስኪ አብረን በል። ለዚያ ድርሰዋታል ተዋህዶን ጠብቀው ተመሳሳይ ነው ማለት ነው። የተለየ ቁጥር የለም። ዘማቹም ተመሳሳይ ቁጥሮች ይገባሉ። ነገር ግን የሚለየው ምንድን ነው? የእግዚአብሔርን ዕቃ ጦሩን እንታጠቅ ባልንበት በሁለቱ የተለያየ ግጥም እንልበታለን ዘማቹ ላይ ማለት ነው። አሁን ደግሞ ከላይ ሰማዕታት ልጆቿ ብለን እንነሳ እስኪ። ሰማዕታት ልጆቿ የዓለምን ጣዕም ይሆናል ማለት ነው። ክህደቱ ቅሰጠው ንፋጨው ቢነሳ የሚለው ታች ነው። ሁለተኛው ዘማች በተመሳሳይ ቁጥር በተመሳሳይ ዜማ ከመጀመሪያው ዘማች ጋር ማለት ነው ይሄዳል ማለት ነው። ተመሳሳይ ነው። ስለዚህ አንዴ ከላይ ጀምረው ሙሉ አሁን እስካለው ዘማችን በልና ትምህርታችንን እንጨርሳለን። ጽኑ ክርስቲያኖች ብለን ጀምር። ጽኑ ክርስቲያኖች ልባችን አይ የእግዚአብሔርን ዕቃ ጦሩን
ቁጥሮቹ ቀላል ናቸው። ምናልባት መጽሐፍ ላይ ምናምን ቁጥሮቹ ቼክ ለማድረግ ስትታያቸው የአዝማቹ ምናምን ብዙ ተጽፎ ስታዩ የተወሰነ ብዙ ይመስላሉ እንጂ ቁጥሮቹን ተመሳሳይነት ስላላቸው ቀላል ናቸው። ብዙ ተመሳሳይ ቁጥሮች አሉ ማለት ነው። ስለዚህ ብዙ የሚከብድ መዝሙር አይደለም ማለት ነው። ከጻድቃን ከሰማዕታት ረድኤት በረከት ይክፈለን። ሌላ እንደ ማሳሰቢያ መጀመሪያ ላይ የምገባባቸው ምናልባት የተለያዩ ዘማሪያንን የሰማቸውን በቻልኩት በአቅሜ እንግዲህ የሞከርኩትን ያወጣሁትን ቁጥር ስለሆነ እሱ ማለት የመዝሙሩ አካል አይደለም። ምናልባት በድር ምናምን ስለሚዘመር ማለት ነው እንደ መግቢያ ያህል እንደ ሰላምታ ያህል የምጠቀምበት ነው ማለት ነው። ይህን እንድታወቁልኝ ነው። መንፈሳዊ ወንድሞቼና እህቶቼ ሀሳባችሁ አስተያየታችሁ አይለይ። እኔም ከእናንተ ነው እና መማር ኮሜንት ጻፉልኝ፣ አስተያየት ስጡኝ፣ እኔም ለመማር ዝግጁ ነኝ ማለት ነው። በቀጣይ ጊዜ እግዚአብሔር ፈቅዶ እስከምንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን።